በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ኃይለ ማርያም ተስፋዬ ከቅርብ ዓመታት ወዲህ ዞኑ የነበረውን መልካም ገጽታ የሚያጎድፉ የተለያዩ የጎሰኝነትና ቡድንተኝነት ችግሮች መከሰታቸውን ገልጸው ችግሮቹን ለማስቀረት የአመራር ለውጥ መደረጉንና የዞኑ ምክር ቤትም እነዚህ ችግሮች በዘለቄታው ለመቅረፍ በቁርጠኝነት ሊሰራ እንደሚገባም አሳስበዋል። ሀገራዊ ራዕይ ያላቸውን አመራሮች ማፍራት ባለብን ወቅት በየአካባቢው በጎሰኝነትና በተለያየ መንገድ መጠላለፍ ትክክል ስላልሆነ ይህን ገምግሞ ማረም ያስፈልጋል በሚል የአመራር ለውጥ ለማድረግ አስበናል ማለት ነው። አዲሱ የዞኑ ዋና አስተዳዳሪ አቶ መለሰ አጭሶ በበኩላቸው በዞኑ አርሶ አደሩን በማሳተፍ የግብርናውን ዘርፍ ምርትና ምርታማነት ለማሳደግ በገጠርም ሆነ በከተማ ስር እየሰደደ የመጣውን የኑሮ ውድነት ለመቀነስ ቅድሚያ ሰጥተው እንደሚሰሩም ተናግረዋል። በቂ ግብዓት በጥራትና በመጠን እንዲቀርብ ምቹ ሁኔታን በመፍጠር ለምግብ ራስን ከመቻል አልፎ የውጭ ምንዛሪ ሊያስገኙ የሚችሉ ሰብሎችን በማምረት የኤክስፖርት ምርት ላይ ትኩረት በመስጠት እንሰራለን። ከተሞችን በፕላን በመምራትና ህገወጥ ግንባታዎችን በመከላከል ለኑሮ ምቹ የሆኑ ከተሞችን ለመፍጠር ብሎም ስራ አጥነትን በመቀነስ የወጣቱን የስራ እድል ተጠቃሚነት ለማረጋገጥ በኢንቨስትመንት ዘርፍ ህብረተሰቡን ተጠቃሚ ለማድረግ በትኩረት ይሰራል ብለዋል። በዞኑ ሁሉም መዋቅሮች ተጀምረው ያላለቁ ፕሮጀክቶችን መሰረታዊ ችግሮች በመለየትና የመፍትሄ አቅጣጫ በማስቀመጥ በጅምር የቆሙ ፕሮጀክቶችን በማጠናቀቅ ለህብረተሰቡ አገልግሎት እንዲሰጡ ልዩ ትኩረት እንደሚሰጠውም አክለዋል። የምክር ቤቱ አባል የሆኑት ዶክተር ገብረ ክርስቶስ ኑሪ በሰጡት አስተያየት በዞኑ ካለፉት 2 ዓመታት ወዲህ እየተከሰተ ያለው የአመራር አለመረጋጋት በዞኑ የልማትና የመልካም አስተዳደር ስራዎችን በማስተጓጎል የህብረተሰቡን የልማት ተጠቃሚነት የሚጎዳ በመሆኑ ትኩረት ሊሰጠው ይገባል ነው ያሉት። በ6 ወር በአንድ ዓመት ተኩል እየቀየርን የምንል ከሆነ ይሄ ምክር ቤት ያጸደቀውን እቅድ ኢቨን የ1 ዓመት እቅድም ሳይፈጽም አመራር የመቀየር ነገር ይመጣልና ከዚህ በኋላ ይሄ እንዳይፈጠር ጥንቃቄ ማድረግ አለብን አስተያየት ነው። በተጨማሪም አንዳንድ የምክር ቤቱ አባላት በሰጡት አስተያየት በዞኑ የተጀመሩ የልማት ስራዎችን አጠናክሮ በማስቀጠል የህብረተሰቡን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ በሚደረገው ርብርብ የምክር ቤቱ አባላት አመራሩን በቅርበት ሊደግፉ ይገባል ብለዋል።